ወይዘሮ ብርቄ ለምን ኦርኬስትራውን ይዞ አንደኛውን ቤቴ ትራስ ጋር መጣ አጨፍሩ ወጋኛ ትራስ ይኖር ኮ ነው ራስ ጋር ያድርገው ይባላል ምንም መቃ ስለሌለኝ ነው ልጆት በጠራራ ጣይ ቤቴ መሃል ላይ ቁጭ ብሎ ሊዘርፈ ሲልክጂ ከፍንጂ ያስኩት የኔ አንድ ፍሬ ልጅ ባንተውና ቤት አይ ከሰርክ አረም ይገርም ነገር አንድ ፍሬ እንዴ ከሰረመና ጥቁርና ነጭ በነበረ ጊዜ ተፈጠረውን ልጅ ነው አንድ ፍሬ ምሉት አንተ ሳለህ አይደለም እንደ ቀይ ዋይር ሲከፈል አሳታጥም እንደ ነበር ዳይኖሰር አንገልንገሩት ወዘሮ ብርቄ ቤቶት እኮ በነፃ ማዋጣ ቤቶት እሺ እንዴ ካይቅና ከበረሮ ጋር ደባል አገራይቶን ቤቴ ዝምት ይዛብሩ ታዲያ በረሮ ጋር ደባል ቢሆን ምን ችግር ምንም ችግር የለው flags up Choupo-Moting looks for the flick on ተመልካቾቻችን እንደተከታተላችሁት የመጀመሪያ 45 ደቂቃ በዚህ አይነት ውጤት ተጠናቋል የመጀመሪያ 45 ደቂቃ ምን እንደሚመስል የተለያዩ ተመልካቾችን ለማነጋገር እንሞክራለን እንደ ተመለከትነው ግን በእኛ ግምት 45 ደቂቃ ያለቀው በአንድ ቡድን የበላይነት ነበር ይህ ለምን ሊሆን እንደቻለ አጠገቤ የተለያዩ ባለሙያዎች አሉ ተነስተልኝ ስሞትን ማልበል ግርማ አቶ ግርማ ይሄን የመጀመሪያውን የ45 ደቂቃ ውጤት እንዴት አገኙት? በጣም የሚያሳፍር ነው። ያንድ ቡድን ኃይለኝነትን ያየነበት ፉክክሩ እንኳን በደንብ አላየነበትም እና በጣም የሚያሳፍር ነው። የመጀመሪያው 45 ደቂቃን አንድ ቡድን ብቻውን ሲጫወት ያየን ነው መስለኝ በእኔ ግምት። እንግዲህ ለሚቀጥለው 45 ደቂቃ ቡድኑ ምን አይነት ለውጥ ማድረግ አለበት ይላሉ? ታታ በሚቀጥለው 45 ደቂቃ እንደኔ ግምት በጣም ብዙ ለውጥ መደረግ አለበት ነው ማለት ምክንያቱም ያንድ ቡድን የበላይነት መጨናገፍ የሚችለው የተወሰኑ የታክቲክ ለውጦች ሲደረጉ ነው እና በእኔ ግምት የታክቲክ ለውጡ ምንድነው 10 ቁጥራቸው አስቸጋሪ ነው ይሄ 10 ቁጥራቸው ይሄደም ያገባው እሱ ነው የኛ ልጆች ፊንታ የሚሰራቸው እሱ ነው የሚያጥፋቸው ምንም ይላቸው እሱ ነው ስለዚህ ይሄን 10 ቁጥር ገና የኛ ልጆች እንደገቡ ቀልጠመ መጣል ከዛ ለስር ቁጥሩ ደግሞ በኳስ በደንብ የሚሰጠው ማለት ነው በደንብ የሚመገበው ማለት ነው 8 ቁጥሩ ነው 8 ቁጥሩ ነው እንደዚህ ሰው ሳይ ተከታትሎ ቀልጠመ መጣል እሱ አሁን 8 ቁጥሩ ተከለጠመ አይደል 10 ቁጥሩ ተከለጠመ አይደል የኛ ልጆች ደግሞ አላሳለፈ የሚለው እዛ ተከላካይ ቦታ አለ አንድ ግንብ አራት ቁጥር ግንብ ማለት ነው በቃ እሱንም እንደዚህ ሰው ሳይ ቀልጠመ መጣል አሁን እሱን ቀልጠመ ተጣል አይደል ሶስቱ ከተከለጠሙ የኛ ልጆች እየሄዱ እንዳያጠቁ ምን እንዳሉ ጎል እንዳያገቡ አራጋቢው ነው ኦፍሳይድ እያለ የሚያወጣው አዎ አራጋቢው ነው ኦፍሳይድ እያለ ስንት ነገር የሚወጣበት አይደለም እንዴ እሱንም እንደዚሁ ኮሚሽነሩና ይሄ ታዛቢ ዳኛው ሳይ በያዘው ዱላ አራጋቢውንም ራሱ አናቱን ቀልጠመ መጣል አራት ተከለጠመ አይደለም አሁን አራቱ ከተከለጠሙ በኋላ ዳኛው ደግሞ የኛ ልጆች አላግባብ ዝም ብሎ ቢጫ ካርድ ያሳያል ምን ያሳያል ስለዚህ ይሄም ዳኛው ተልኮ ያለው ነው መስለኝ ተልኮ ያለው ስለማይመስለኝ እንደዚሁ ረዳትና ታዛቢ ዳኛው ሳይ እሱንም ዳኛውንም ቀልጠመ መጣል በቃ እነዚህ ከተከለጠሙ ውጤቱ ይለወጣል ባይነኝ ይሄ የራሱ የግሉ አስተያየት ነው ይሄ የግሉ አስተያየት ለመሆኑ የእርሶ ሙያ ምንድነው አሰልጣኝ ነኝ የእግር ኳስ አይደለም የመረብ ኳስ አሰልጣኝ ነው ታዲያ በጭራሽ ታዲያ ምን አሰልጣኝ ነው ካራቴ ጁዶ